Salam to Nestlin, Tekabrash, Night for Dash Tamil Kachachin, Ke Prime Media, Prime Zinachin, and Note General, Ke Hagarustana, Kabar Maduagin and Achon Zinoch, Ke Business Merajana, Sporta Merajoshga, Awasten, were an antamanarsional, Takatalo. Bergrimam, Ke Hagaruzin and Gemralin. Ethiopia, Le Afrikawi Chigger, Afrikawi Mefti, Bemilo Hassam, Mulum Net and Dalat, President Salork Zodi Aragatoal. President Salork Zodi, Congo Democratic Republic President, Ke Waktu, Ye Africa Habrat League member, Felix, Shise Kedi, Ye Telak Lu Garmte, Weyaitoal. Be Professor Alfonso Nutombe, Luaba, Yetamera Wooden. በታላቁ የዳሴ ግድብ ላይ በሚደረገው ድርድር ባለ ድርሻ አካላትን በማነጋገር ላይ ይገኛል። ፕሬዝዳንት ሳለወርቅም ኢትዮጵያ ሁሉንም ባለ ድርሻ አካላትን የሚጠቅም መፍትሄ ላይ ለመድረስ ቁርጠኛ መሆኗን አረጋግጠዋል። በዚህም ለአፍሪካዊ ችግር አፍሪካዊ መፍትሄ በሚለው መርህ ለማስኬድ ኢትዮጵያ ምንጊዜም ቢሆን ዝግጁ መሆኗን አረጋግጠዋል። ለሴቶች ከፍ ያለ ደረጃ መድረስ ከትምርት ሌላ ምንም መሰላል የለም ሲሉ ፕሬዝዳንት ሳለወርቅ ዘውዴ ተናግረዋል። ፕሬዝዳንቱ ይሄን ያሉት ዓለም አቀፉን የሴቶች ቀን ምክንያት በማድረግ የቱሉ ዲምቱ ሁለተኛና መሰናዶ ትምርት ቤትን በጎበኙበት ወቅት ነው። በዚህ ጊዜም ሴቶች በትምርታቸው ውጤታማ በመሆን ከፍተኛ ሐላፊነት ቦታዎችን በብቃት መምራት እንደሚችሉ አምነው እንዲማሩ መልእክታቸውን አስተላልፈዋል። በጉብኝታቸው ከትምርት ቤቱ የሥራ ተጾታ ክበብ አባላት ጋር የተወያዩ ሲሆን የሴት ተማሪዎች የትምርት ተሳትፎ ከትምህርት ቤቱ ማህበረሰብ የሚደረግላቸው እገዛና ያሉባቸውን ክፍተቶች ለፕሬዝዳንቷ ገልጸውላቸዋል። ሴት ተማሪዎች የትምርት ተሳትፏቸው ውጤታማ መሆኑን በመግለጽ የንጽህና መጠበቂያ አቅርቦትና የመቀየሪያ ክፍል ችግር እንዳለባቸውም አመላክተዋል። President Salork Zaude, Setamarioch, Betamertach, Wutetaman Dihonu, Yemideru Degafuch, Yesratus Otan, Kebeb Bamakwakom, Chigrochacho, Lemeftat, Emideragon Tretna, Leluch, Agal Glotochin, Betamertu Madrajetachon, Begubinitacho, Maragagatachon, Gelsoa. Taglai Minister Abiy Ahmed, Bahardar Katamale, Be Abbay Wenzelay, Yetagana Bellon Dili. የግንባታ ሂደት ጉብኝቷል። በጉብኝቱ ላይ ከጠቅላይ ሚኒስትሩ በተጨማሪ የፌደራልና የአማራ ክልል ከፍተኛ የሥራ ኃላፊዎችም ተገኝተዋል። ጠቅላይ ሚኒስትሩ የድልድዩን ግንባታ መጠናቀቅ ዘመናዊና አማራጭ የመጓጓዣ መንገድ እንዲኖር በማስቻል የወጪ ንግድን ቀጠና ውጤታማነት ያቀላጥፋል ብለዋል። የድልድዩ ግንባታ ሂደት 25 በመቶ መድረሱንም በዚህ ወቅት ተገልጿል። ድልድዩ በተያዘለት ጊዜ እንዲጠናቀቅም ይሰራል ተብሏል። አዲሱ ድልድይ ነባሩንና በአገልግሎት ብዛት ለጉዳት የተዳረገውን ድልድይ የሚተካ ሲሆን ግንባታው በቻይና ኮሙኒኬሽን ኮንስትራክሽን ኩባንያ እንዲሁም የቱርክ ቦቴክና የሀገር ውስጥ አማካሪው ስታዲያ በተቆጣጣሪነትና በአማካሪነት ያገለገለ ነው። ድልድዩ 380 ሜትር ርዝመትና 43 ሜትር የጎን ስፋት ያለው ሲሆን ከተሽከርካሪ በተጨማሪም የብስክሌት መስመር የእግረኛ መንገዶችንም ያካተተ ነው ተብሏል። ባለፈው ዓመት የተጀመረው የድልድዩ ግንባታ በሶስት ዓመት ጊዜ ውስጥ የሚጠናቀቅ ሲሆን አጠቃላይ ወጪውም በኢትዮጵያ መንግስት የሚሸፈን ነው ተብሏል። በአሁን ወቅት አራቱም የቋሚ ተሸካሚ ምሰሶዎች ላይ የሚያርፈው የመጀመሪያ የኮንክሪት ሙሌ ስራ ሙሉ ለሙሉ የተጠናቀቀ ሲሆን የገርደር ወይም የላይኛው የድልድዩ ክፍል የኮንክሪት ሙሌት ስራ ከሶስት ቀን በፊት መጀመሩ ይታወሳል። በምርጫ ሂደት የሚሳተፉ ሴቶችን ጾታን መሰረት ላደረገ የጥላቻ ንግግርና ጥቃት እንዳይጋለጡ መከላከል እንደሚገባ የኢትዮጵያ ሰብአዊ መብት ኮሚሽን አሳስቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት ተመድ የሥርዓተ ጾታ እኩልነትና የሴቶች መብቃት ድርጅት ጋር በመተባበር በኢትዮጵያ በምርጫ ወቅት በሴቶች ላይ በሚደርሱ ጥቃቶች ላይ በፌደራል ደረጃ በአዲስ አበባ፣ በአማራ፣ በኦሮሚያና በሶማሌ ክልሎች የዳሰሳ ጥናት ማድረጉን ጠቅሷል። ጥናቱም ሴቶች የተለያዩ ስነ ልቦናዊ፣ አካላዊ፣ ኢኮኖሚያዊ ብሎም ወሲባዊ ጥቃቶች እንደሚደርሱባቸው አሳይቷል ብለዋል። እንዲሁም ሴት የፖለቲካ ፓርቲ እጩዎች ለነዚህ ጥቃቶች ይበልጥ ተጋላጭ መሆናቸውንም አስታውቋል።
ለዳሰሳው ቃለ መጠይቅ የተደረገላቸው ሴቶች በፖለቲካ ተሳትፏቸው ምክንያት የመኖሪያና የንግድ ቤቶቻቸው መነጠቃቸውን እስርና አካላዊ ጾታዊ ጥቃት እንደደረሰባቸው ከእምነት ቦታዎች መታገድ ጀምሮ እስከ ቤተሰብ መገለል ድረስ ለተለያዩ ችግሮች እንደተዳረጉም አስረድተዋል። በተመሳሳይ መልኩ በማህበራዊ ሚዲያና በሌሎች ድረገጾች የፖለቲካ አቋማቸውን የሚገልጹ ሴቶችም ሆኑ በቀጥታ በመርጫው ላይ የሚሳተፉ ሴቶች በጾታቸው ላይ ላተኮሩ በአካላዊ ቁመናቸው በአለባበሳቸው ብሎም በማህበራዊ ህይወታቸውና በቤተሰቦቻቸው ላይ ለሚያነጣጥሩ ዘለፋዎችና ስለ ንቦናዊ ጉዳት ለሚያደርሱ የጥላቻ ንግግሮች እንደሚጋለጡም መግለጻቸውን የኮሚሽኑ መረጃ ያመለክታል። የ2012 ዓመተ ምህረት የ12ኛ ክፍል አገር አቀፍ ፈተና ከዛሬ ጀምሮ በመላ ኢትዮጵያ መሰጠት ተጀምሯል። ከየካቲት 21 እስከ 26 ቀን 2013 ዓመተ ምህረት ድረስ የመፈተኛ ቁሳቁሶች የተሰራጩ ሲሆን ተገቢው የጸጥታ ስራ መከናወኑንም የትምህርት ሚኒስቴር ገልጿል። ሚኒስትሩ ፈተናውን በኦንላይን ለመስጠት አቅዶ የነበረ ቢሆንም የመፈተኛ ታብሌት ኮምፒውተሮች ግዢ በወቅቱ ሊፈጸምና ታብሌቶቹ ወደ ሀገር ውስጥ በጊዜ ለመግባት ባለመቻላቸው ፈተናው በወረቀት እየተሰጠ መሆኑን ነው የገለጸው። የትግራይ ክልል ተፈታኞች በክልሉ የሚገኙት የትምህርት መሰረተ ልማቶች በጠርነቱ ምክንያት መውደማቸውን ተከትሎ ፈተናውን በዩኒቨርሲቲዎች ውስጥ ነው የሚወስዱት በሚል ሚኒስትሩ ማስተዋወቁም ይታወሳል። የሚኒስትሩ መረጃዎች እንደሚያሳዩት ተፈታኞቹ በመቀሌ፣ በአክሱም፣ በአዲግራትና በራያ ዩኒቨርሲቲዎች ነው የሚፈተኑት። በክልሉ ከ12000 በላይ የ12ኛ ክፍል ሀገር አቀፍ ፈተናን ተፈታኞች እንደሚገኙም የሚኒስትሩ መረጃ ያመለክታል። ፕራይም ዜናችን አሁንም እንደቀጠለ ነው። እየተከታተላችሁና አብራችሁን ስላላችሁ እጅግ ከልብ አድርገን አመሰግናለን። ከሀገር ውስጥ ያገኘናቸው መረጃዎች ወደ እናንተ ማድረሳችንን አሁንም እንቀጥላለን። በ387 ሚሊዮን ብር ወጪ የተገነባው በአማራ ክልል አዊ ብሔረሰብ አስተዳደር ዞን የሚገኘው የበለስ ጃዊ የኃይል ማከፋፈያና ማስተላለፊያ ፕሮጀክት ተመርቋል። 61 ኪሎ ሜትር የሚሸፍነው ፕሮጀክት ግዙፉን የበለስ ኳር ፋብሪካ ኃይል የሚመግብም ነው ተብሏል። የኃይል ማከፋፈያው ጣቢያው ከበለስ ኳር ፋብሪካ በተጨማሪ የጃዊ ከተማን የኃይል ፍላጎትና ለወደፊት በአካባቢው እምቅ የግብርና ሀብት የሚያለሙ ግዙፍ ፋብሪካዎችን ታሳቢ ያደረገ መሆኑን በኢትዮጵያ ኤሌክትሪክ ኃይል ኮሙኒኬሽን ዳይሬክተሩ አቶ ሞገስ መኮንን ተናግረዋል። የፕሮጀክቱ ሙሉ ወጪ በኢትዮጵያ መንግስት የተሸፈነ ሲሆን በመረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገርን ጨምሮ ሚኒስትሮችና የፌደራልና የክልል ከፍተኛ የስራ ኃላፊዎችም ተገኝተዋል። አዲስ የተመረቀው የጠቅላይ ሚኒስትር አብይ አህመድ የመደመር መንገድ መጽሐፍ በስነ ጽሑፋዊ ጉልበትና ከፍልስፍና አኳያ በበሰሉ ሐሳቦች ዳበረ መሆኑን ምሁራንና ደራሲያን ገልጸዋል። የጠቅላይ ሚኒስትሩ 7ኛ መጽሐፍ በሆነው የመደመር መንገድ መጽሐፍ የምረቃ ስነ ስርዓት ላይ ሐሳባቸውን ያካፈሉት ምሁራኑና ደራሲያኑ መጽሐፉ ስነ ጽሑፋዊ ጉልበቱ ከፍተኛ የሆነና ይዘቱም በብዙ መልኩ በአዳዲስ ሐሳቦች የተቃኘ ነው ብለዋል። ደራሲና መምህር ዶክተር በድሉ ዋቅጅራ በመጽሐፉ የተዳሰሱ ሐሳቦችን አስመልክተው እንዳሉት የመደመር መንገድ በለውጡ እንቅስቃሴ ዙሪያ የነበሩ ጉዳዮችን ግልጽ ያደረገ መጽሐፍ ነው ብለዋል። ለለውጡ ቀጣይ ዲሞክራሲያዊ ሽግግር ሂደትም ይዘቱን ወደ ትግበራ መለወጥ ከተቻለ የሚኖረው ሚና ፍጹም ነው ብለዋል። ይሄ መጽሐፍ ሁለት አይነት መጽሐፍ እኔ የለውጡ መሪዎች በየደረጃው ያሉ መሪዎች ይሄን መጽሐፍ አንብቦ ይሄን ብቻ ቢያደርጉ በቃ ያለምንም ችግር እንሻገራለን። ይሄንን አንብበው ቢያደርጉት ቀደም እንዳልኩት ያለምንም የፖለቲካዊ ወገንተኛነት የተሰራ ስራ ነው። ያለምን የዚህ የሰላምና የሽግግር ተሞክሮ የተለያዩ ሀገሮችን ያስቀመጠ ነው። በትክክል ይሄንን ቢያደርጉ ያለ ችግር እንሻገራለን።
የህብረተሰብ ጥናት ባለሙያ የሆኑት ዶክተር ብርሃኑ ሌንጅሶ በበኩላቸው መጻፉ ያለፈውን የኢሃዴግ ፖለቲካዊ አካሄድ ለመረዳት የሚያስችል ነው ሲሉ ገልጸዋል። ሲሪያቲ ኮንሱር ረክፍቱ ነመተ ኩማሌ ረፍስቱ ጀዴጀል ቀቤ ረኩ አደዋይ ከሰጅረን ገዲ ፈገኘ ድጉጉሮት አደዋይን ቡረር ጀል ቀቤ ሆጀታ ቱሪ ገዲ ፈገኘን ኪታበት እንተልዳ ከናፉ ጣሎኒ ዱበት ዴቤ አደም ሲያሳ አደዋይ በሩ በርባዱሌ ኪታባ ከን ዱብሱራ ዋንጉቱ አርገታ አብዲ ጀዱንቀም በርባች ሱማ አራሪ ጅጅራማ ቢዮለሳ ከሰቲ ቀቡ ገዲ ፈገኘን ከንቲንተሉ ከናወል ቀበቴ ረጋፍ ሙጠኑ ቢዮተብራ ቢዮታ አካ አፍሪካ ክባ ሩዋንዳ ፊ ካናዳ ፍረኮች ከሰቲ ሙደተን ቢፋ ኡኒነ መጥቁን አከሰመ ሲሙነ ወርሲዙ ደንደውን ኪታበለ ፈካው ደጅቹ ሚሶመ ጉርጉዶ ጀልቀበመን ቱሙራመን ከምባይን ከኝ ኢጃነር ግኔቤን ካሱ ብረደርበ ያደምኒ ዳሙኩን ፉንዱረት ረቆብይ ደኝ ቀብዱሂ ኩገሰት ገይን ተበቹ ደንደው አላንከን ካሱ ደጅቹ ደራሲ ህይወት እምሻው የመጽሐፉን ስነ ጽሑፋዊ ይዘት በተመለከተ ጠጣሪ የሆኑ ጉዳዮችን በቀላል አማርኛ ከባድ ሐሳቦችንም በትረካዎች ያቀረበ መጽሐፍ ስለመሆኑ ተናግራለች። የመጽሐፉ ስነ ጽሑፋዊ ውበትም በተለይ በመሳጭ አተራርኮች የተገለጠ ስለመሆኑም ነው የገለጸችው። የመደመር መንገድ በተለይ ከፍልስፍና አኳያ የተመለከቱት ዶክተር ዳኛቸው የመጽሐፉ ይዘት በፍልስፍናና የአስተሳሰብ አስኳሎች የተገነባ ነው በማለት ለአብነት አራት ነጥቦችን ዳሰዋል። የመጀመሪያው ሙሉነት ይላል። ባንጻሩ ቁንጽልነት ነው የሚመጣው። በሄግል ተርሚኖሎጂ the whole is a truth ነው። ሄግል the whole is a truth ነው። ለሄግል ስህተት ማለት አንድ ወገን ማየት ብቻ ነው። ሁለተኛው ከውስጥና ከውጭ መመልከት። ከውስጥም ከውጭም የሚያይ ከሁለት ሳይድ የሚያይ ሰው ኤፒስቴሚክ አድቫንቴጅ አለው፣ የማወቅ አድቫንቴጅ አለው የሚል በደንብ የቀረበ ጽሑፍ ነው ከፊሎሶፊ አንጻር። ሶስተኛ ርዕዮተ ዓለም ወይስ ርዕዮተ ኢትዮጵያ ይላል። ርዕዮተ ዓለማዊ በምንሆንበት ጊዜ ወደ ቀኖና እንዴት እንደምንሄድ ወይ ይሄ ወደ አረገንት ዶግማቲዝም ውስጥ እንደምንተኛ የኢትዮጵያን ችግር በኢትዮጵያ ሁኔታዎች ለማየት እንድንሞክር የሚጋብዝ ነው። አራተኛ የእሴት ችግር፣ የቅኝት ችግር አለብን፣ የአሳይ ችግር አለብን። ይህን ደግሞ ዘፈኖቻችን፣ ፉከራዎቻችን፣ ትርክቶቻችን፣ መንዙማዎቻችን ላይ እናገኛለን። ይህንንም የተሻገረ ነው። ምሁራኑና ደራሲያኑ በመጽሐፉ ይዘትና አቀራረብ ዙሪያ እንዲህ ወይም እንዲያ ቢሆን ያሉትን ሀሳብ የሰነዘሩ ሲሆን መጽሐፉ በግልጽ ስለ አንድ ጉዳይ ነው የሚለው ላይ የግልጸኝነት ችግር፣ ስለ ብልጽግና ፓርቲ ሀሳብ በከፊል ማስፈሩ በገለልተኝነት ረገድ ጥያቄ የሚያስነሳበት እንዳይሆን የሚሉና ሌሎች ሀሳቦችንም አካፍለዋል። የማዕድንና ነዳጅ ሚኒስትር በቀጣዮቹ 10 ዓመታት ከዘርፉ ከ17 ቢሊዮን ዶላር በላይ የውጭ ምንዛሬ ለማግኘት ማቀዱን አስታውቋል። ሚኒስትሩ ይህንን ያለው ከተቋሙ ከተጠሪ ተቋማት አመራሮችና ሰራተኞች ጋር የዘርፉን የ7 ወራት እቅድ አፈጻጸም በገመገመበት ወቅት ነው። በዚህ ወቅት ከባለፈው በጀት ዓመት እቅድ አፈጻጸም በተሻለ ሁኔታ ከዘርፉ ከፍተኛ የውጭ ምንዛሬ ማግኘት መቻሉም ተገልጿል። በተደረገው ተቋማዊ ሪፎርም ተግባራት በርካታ ስራዎች መከናወናቸውን የማዕድንና ነዳጅ ሚኒስትር የማዕድን ዘርፍ ሚኒስትር ዴታ ወይዘሮ ስመኝ ገልጸዋል። መንግስት ለዘርፉ ከፍተኛ ትኩረት የሰጠው በመሆኑ አመራሩና ሰራተኛው በጋራ ተናቦ በመስራት የተጣለበትን ሀገራዊ ተልዕኮ መወጣት ይጠበቅበታልም ብለዋል። የቀጣይ 5 ወራት ዋና ዋና የትኩረት አቅጣጫዎችም ቀርበዋል። የሲቪል ሰርቪሱ ፍኖተ ካርታም ቀርቦ ውይይት ተደርጎበታል። በቀጣዮቹ 10 ዓመታት ውስጥ በህዝብ በሚመረጥ መንግስት የሚነድፋቸውን የልማት እቅዶች ማሳካት የሚችል የህዝብ አገልጋይነት መንፈስ የተላበሰ ነፃ ገለልተኛና ብቃት ያለው የመንግስት አገልግሎት ስርዓት መገንባት
የፍኖተ ካርታው ዋና ዓላማ መሆኑንም ከሚኒስትሩ ያገኘነው መረጃ ያመለክታል። በዚሁ ወደ ቢዝነስና የአየር ሁኔታ ትንበያ መረጃችንን እንለፍ። ፕራይም ዜናችን አሁንም እንደቀጠለ ነው። እየተከታተላችሁና አብራችሁን ስላላችሁ ከልብና መሰግናለን። አሁን ደግሞ ከባህር ማዶ ያገኘናቸው መረጃዎች ወደ እናንተ እናድረስ። በየመንዋ ዋና ከተማ ሰነአ በርካታ ኢትዮጵያውያን በነበሩበት አንድ የስደተኞች መጠለያ ጣቢያ ውስጥ በተነሳ እሳት በርካቶች መሞታቸው ተነግሯል። በርካታ ከአፍሪካ ቀንድ በተለይም ከኢትዮጵያ የሄዱ ስደተኞች በተጠለሉበት በዚህ ስፍራ የተነሳው እሳት 30 ሰዎችን ሲገድል 170 ሰዎችን ደግሞ ተጎድተዋል ሲል ዓለም አቀፉ የስደተኞች ተቋም IOM ገልጿል። የእሳት አደጋው የተነሳው የሁቲ ታጣቂዎች በሚሳኤልና ድሮን ሳውዲ አረቢያ ውስጥ ያለ የነዳጅ ማከማቻን መምታታቸውን ተከትሎ ሳውዲ መራሹ ኃይል በሰና አጥቃት ከፈጸመ በኋላ ነው ተብሏል። ዓለም አቀፉ የስደተኞች ተቋም የመካከለኛው ምስራቅና ሰሜን አሜሪካ ተወካይ የሆኑት ካርሜል ላጎዴ የድርጅቱ ሰራተኞች ከ170 በላይ ለሆኑ በእሳት አደጋው ጉዳት ለደረሰባቸው ሰዎች እርዳታ ያደረጉ እንደሆነ በትዊተር ገጻቸው አስፍረዋል። አደጋው ከደረሰባቸው 170 ሰዎች መካከል 90 ያክሉ በአስጊ ሁኔታ ላይ እንደሚገኙም ካርሜላ አክለው ጽፈዋል። በሞዛምቢክ የኮሮና ቫይረስ ክትባት ዘመቻ መጀመሩ ተነግሯል። በዘመቻው የጤና ባለሙያዎች ክትባቱን በቅድሚያ ይወስዳሉም ተብሏል። የሞዛምቢክ ጤና ጥበቃ ሚኒስትር ሀገሪቱ ባለፈው ወር ከቻይና ከተቀበለችው 200 ሺህ ዶዝ ውስጥ 121 ሺህ 530 ክትባቶችን ማሰራጨቱን ገልጿል። ሀገሪቱ በተጨማሪ 484 ሺህ ክትባቶችን ትቀበላለች ተብሎ እንደሚጠበቅም ተገልጿል። በሞዛምቢክ እስካሁን 62520 በኮሮና ቫይረስ የተያዙ ሲሆን 693 ሰዎች ደግሞ ለህልፈት ተዳርገዋል። 46421 ሰዎች ደግሞ ከቫይረሱ አገግመዋል ሲል allafrican.com ነው የዘገበው። በኢኳቶሪያል ጊኒ በተከሰተ ፍንዳታ 15 ሰዎች ሲሞቱ 500 የሚሆኑት ከፍተኛ ጉዳት ማስተናገዳቸው ተሰምቷል። ፍንዳታው የተከሰተው ባታ በተባለች ከተማ በሚገኝ አንድ ወታደራዊ ሰፈር ነው። የፍንዳታው መንስኤም ከድማሚት ማከማቻ ጋር በተያዘ በተፈጠረ የጥንቃቄ ጉድለት መሆኑን ተገልጿል። በማህበራዊ ሚዲያ የተለቀቁ ምስሎች ከፍተኛ ጉዳት ለመድረሱ አመላክተዋል ተብሏል። የአደጋ ጊዜ ሰራተኞች ከአደጋው የተረፉ ሰዎችን ለማግኘት የነፍስ አድን ስራ እያከናወኑም ይገኛሉ። የሀገሪቱ ፕሬዝዳንት ቴዎዶር ኦቢያንግ ከአደጋው በኋላ በአስተላለፉት መልእክት በባታ ያለው እያንዳንዱ ህንፃና ቤት ፍንዳታው ሰለባ መሆናቸውን በመግለጽ ፍንዳታው ያስከተለው የጉዳት መጠን ከፍተኛ መሆኑን አስረድተዋል። ፕሬዝዳንቱ ዓለም አቀፍ እርዳታና ድጋፍም ጠይቋል። ቢቢሲ ነው የዘገበው።
አውስትራሊያ ከማይናማር ጋር የነበራትን ወታደራዊ ግንኙነት ማቋረጧን ተናግራለች። ሀገሪቱ ለማይናማር ሰራዊት ድጋፍ ከመያቀርቡ 13 ሀገራት መካከል አንዷም ነበረች። ይሁንና በማይናማር ተባብሶ በቀጠለው ተቃውሞ የሚመቱ ዜጎች ቁጥር እየጨመረ በመምጣቱ አውስትራሊያ ከሀገሪቱ ጋር ያላትን ወታደራዊ ትብብር አቋርጣለች ተብሏል። አውስትራሊያ በማይናማር እየተባባሰ የመጣው ተቃውሞና የሟቾች ቁጥር እንዳሳሰባት የገለጹት የውጪ ጉዳይ ሚኒስትሩ ማርሴ ፓይኔ ከማይናማር ጋር የነበራትን የመከላከያ ትብብር ፕሮግራም ለጊዜው ማገዷን ነው ያስተዋወቁት። የውጪ ጉዳይ ሚኒስትሩ አክለውም በወታደራዊ ኃይሉ በሰላማዊ ዜጎች ላይ እያደረሰ ካለው ጥፋት በአፋጣኝ እንዲታቀብ እናሳስባለን ብለዋል። ዘገባው የአልጀዚራ ነው። ፕራይም ዜናችንን ከማጠቃለላችን በፊት ስፖርታዊ መረጃዎችን ወደ እናንተ እናደርስና ተመልሰን እንገናኝ። ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ ጅከል ባርገና መሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን እየተመኘን እኛ ከወዲሁ ተሰናበትን። ቸር ምሽት።